ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷን እንዳትረሱ። ላይክ አድርጉ፣ ሼር አድርጉ፣ በጣም ደስ ይለኛል። ለነባሮች ደግሞ እንኳን በድጋሚ በሰላም ተገናኘን። ዛሬ እንደምታዩ እዚህ ጋር ቆንጆ በጣም የሚጣፍጥ ቁርስ፣ በጣም ቆንጆ ቁርስ ወይም መክሰስ የሚሆን ዳቦ አሰራር ነው ይዘን የመጣ ነው። ወደ አሰራሩ እንግባ። መካከለኛ ትልቅም ትንሽም የማይባል መካከለኛ ዙኪኒ ነው ያለኝ። አንድ ነው ማደርግበት። የበሰለ ሙዝ፣ ሲነመን፣ የሎሚ ፍቅፋቂ ስለምጠቀመው አንድ ሎሚ አዘጋጅቻለሁ። ቫኒላ ኤክስትራክት፣ ለመጣፈጫ ደግሞ ሜፕል ሲረፕ አደርግበታለሁ። ቤኪንግ ሶዳ፣ ይሄ ኮኮናት ኦይል ነው። ኮኮናት ኦይሉ ገና አላቀለጥኩትም። እዚህ ጋር ዋልናት ነው ያለኝ። ዱቄቶቹ ደግሞ ግማሽ ኩባያ የሚሆን ኮኮናት ፍላወር ነው ያለኝ። እዚህ ጋር ደግሞ አንድ ኩባያ የሚሆን ሚለት ዱቄት አንድ ኩባያ፣ ኮኮናት ዱቄት ደግሞ ግማሽ ኩባያ። ከዛ ቤኪንግ ፓውደር አረግበታለሁ ትንሽ። እንቁላል አለኝ። ዱቄት ሁሉንም መጠኑን እጽፍላችኋለሁ፣ ዲስክሪፕሽን ቦክስ ውስጥ አረግላችኋለሁ። መጠኑን እዛ ላይ ማየት ትችላላችሁ። እንግዲህ ስንጀምር ዙኪኒውን እንደዚህ ድቅቅ አድርገን እንከትፈዋለን። እዛው ላይ እርጥቡ ላይ የሎሚውን ፍቅፋቂም እጨምርበታለሁ። ይሄ እንደ ምርጫችሁ ነው፣ ግን ቆንጆ ጣዕም ስለሚሰጠው ሎሚ ፍቅፋቂ ቢደረግበት ይመረጣል። ካላችሁ፣ ከሌላችሁም ችግር የለውም ባይገባበትም። ዙኪኒውን አዘጋጅተናል። አሁን ወደ ደረቁ ውህድ ደግሞ እንሄድና አንዱን ኩባያ ሚለት ዱቄትና ግማሽ ኩባያ የኮኮናት ዱቄቱን አድርጌ ከዛ ሲነመን ፓውደር አደረኩኝ፣ ቤኪንግ ፓውደር አደረኩ፣ ቤኪንግ ሶዳ አደረኩኝ፣ ትንሽዬ ጨው አደረኩበትና ደረቁን ውህድ በደንብ አድርገን እናዋህደዋለን ማለት ነው። ሁለት ሙዝ ነበር ያዘጋጀሁት። ግማሹ በጣም ጥቁር ስላለብኝ አንድ ከግማሽ ነው የሚወጣው ማለት ነው። አንድ ከግማሽ ሙዝ አደረኩበት። ያው ይሄንን የምጠቀመው ስኳር ላለመጨመር ብዬ እንዲጣፍጥልኝ ነው ሙዝ የምጨምርበት። ደግሞ ቆንጆ ነው ስለሚያወጣው ዳቦአችንን ብንጠቀመው ችግር የለውም። ሙዝ ሜፕል ሲራፑም ለመጣፈጫ አረግበታለሁ። እናንተ ግን ያው ስኳር የምትጠቀሙ ከሆነ ስኳር ማድረግ ትችላላችሁ። እንቁላሉን አደርግበታለሁ። ሁለት እንቁላል ነው የማደርግበት። ስኳር ላለመጨመር ስል ነው ሙዝ ያደረኩት። ከዛም ደግሞ ሜፕል ሲራፕ። እናንተ ግን እንደዚህም ሆኖ በጣም ቆንጆ ጣፍጦ ነው የሚወጣው። በጣም እንዲጣፍጥ ደግሞ የምትፈልጉ ከሆነ ወይንም ሜፕል ሲራፑን በዛ አድርጋችሁ መጠቀም ትችላላችሁ። ከሌላችሁ ደግሞ ስኳር መሆን ይችላል። ከዛ ቫኒላ ኤክስትራክቱን አረግበታለሁ። የቀለጠውን ኮኮናት ዘይት አደርጋለሁ። ከዛ ሜፕል ሲራፑን አደርግበታለሁ። በነገራችን ላይ ኮኮናት ዱቄቱ በጣም ውሃ የሚመጥ ስለሆነ ትንሽ ነው የምናረገው። በመጠኑ አነስ ማድረግ አለብን፣ ወይንም ፈሳሹን ውህድ በዛ ማድረግ አለብን።
አሁን እንደምታዩት ደረቅ እያለ ነው የሚመጣው፣ ድርቅ ነው የሚለው። ግን ዙኪኒው ራሱ የራሱ የሆነ እርጥበት ስለሚለቅ በኋላ እሳት በነካው ቁጥር በጣም ድርቅ አይልም ውህዳችን ዳቧችን እና ቆንጆ ሆኖ ነው የሚወጣው። እንደዚህም ሆኖ በኋላ ላይ የዙኪኒው እርጥበት ስላለ ቆንጆ ልስልስ ብሎ ነው የሚወጣልን። ውሃ በጣም የመምጠት ባህሪ ያለው የኮኮናት ዱቄቱ ኮኮናት ዱቄቱ ደግሞ ከሌላችሁ እናንተ የፈለጋችሁትን ማድረግ ትችላላችሁ፣ ችግር የለውም። ሁለቱም ዱቄቶች ከሌሏችሁ የምታገኙትን ዱቄት መጠቀም ትችላላችሁ። እኔ እነዚህ እጠቀማለሁ ብዙ ጊዜ ቤክ ሳረግ። ለዳይቤቲክ ቆንጆ የሆኑ ዱቄቶች ናቸው፣ ተመራጭ ናቸው። ብዙ ፋይበር አላቸው። ኮኮናት ዱቄቱ ደግሞ ፕሮቲንም አለው፣ ጤናማ የሆነም ፋትም አለው እና ቆንጆ ተመራጭ የሆኑ ሎው ካርብ የሆኑ ዱቄቶች ናቸው። ብንጠቀማቸው ያው ለጤናም ይጠቅመናል በማለት ነው። እንግዲህ ውህዱ እንደዚህ ሆኖ ደርሷል። እንደምታዩት ወፈር ያለ ውህድ ነው፣ ግን ዙኪኒው ስላለበት በሚበስል ሰዓት የራሱን እርጥበት ስለሚለቅ ድርቅ ያለ ዳቦ አይሆንም። ዙኪኒው ከሌለ ግን ዱቄታችሁ ውህዱ ፈሳሹ ውህድ በዛ ማለት አለበት። ኮኮናት ዱቄቱን የምትጠቀሙ ከሆነ ማለት ነው። ያው ውሃ የመምጠት ባህሪ በጣም ስላለው ፋይበር ብዙ ፋይበር ስላለው ነው እንግዲህ ውሃ ብዙ የሚመጣው እና በእንደዚህ መንገድ አልቋል። ላዩ ላይ ደቀቅ ያደረኩትን ዋልናት አነሰንስበታለሁ። መሀሉም ላይ ከሊጡም ጋር ደባልቀን ማድረግ እንችላለን። እኔ ግን ላዩ ላይ ለስለስ ሳረገው ቆንጆ ደስ ይለኛልና ለዛ ነው ማደርግበት ማለት ነው። ይሄንን ለ40 ደቂቃ ፕሪሂትድ የሆነው ኦቨኖችን ውስጥ 350 ፋራናይት ላይ አስገብተን ለ40 ደቂቃ በስሎ ወጥቷል ማለት ነው። እንደዚህ በጣም ቆንጆ በጣም ድርቅም ያለ አይደለም፣ በጣም ቆንጆ ሆኖ በስሏል። ይሄ ለቁርስ በጣም ሁሉም ነገር ያለው ቁርስ ቆንጆ ቁርስ መሆን ይችላል፣ ስናክ መሆን ይችላል። እንግዲህ እንደምታዩት በጣም እንግዲህ ጤናማ ነው፣ እንደምትወዱት ተስፋ አደርጋለሁ። በጣም ደግሞ የሚጣፍጥ ስኳር ሳይገባም እንደዚሁ አድርጋችሁ በቀላል በሙዝ በዛ አድርጋችሁ መስራት ትችላላችሁ። ያው ስኳር ላለመጠቀም እንግዲህ በእንደዚህ መንገድ ሰርተን ጨርሰናል። እንደምትወዱት ተስፋ አደርጋለሁ። በጣም ምርጥ የሆነ ቁርስ ነው። በሻይ በቡና ለልጆች በወተትም መበላት የሚችል በጣም ምርጥ የሆነ ቁርስ። የምትፈልጉትን ቀንሳችሁ የምትፈልጉትን ጨምራችሁ በፈለጋችሁት አይነት መንገድ መሰራት የሚችል ነው። በጣም አሪፍ ቁርስ፣ ጤናማ የሆነ የተሟላ ቁርስ ዳቦ ነው። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። ከወደዳችሁት ሼር ማድረግ እንዳትረሱ፣ ላይክ አድርጉ፣ ኮሜንት አድርጉ። ሰብስክራይብ አድርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።